ግንባር ላይ ለሚፋለመው የመከላከያ ሰራዊት የአማራ ልዩ ኃይልና ሚሊሻ ድጋፋቸውን አጠናክረው እንደሚቀጥሉ በምስራቅ ጎጃም ዞን የሉማሜ ከተማ አስተዳደር ነጋዴዎች ተናገሩ። የከተማዋ የንግዱ ማህበረሰብ ከ2.7 ሚሊዮን ብር በላይ ድጋፍ ማድረጉም ተገልጿል። የኔን ዓለሙ ዝርዝር አለ። የሀገራችንን ህልውና ለማፍረስ ያልተሳካለት የህዋት አሸባሪ ቡድን በአማራና አፋር ክልል ህዝቦች ላይ የከፈተውን ወረራ ለማክሰም የንግዱ ማህበረሰብ ድጋፍ ተጠናክሮ ቀጥሏል። በምስራቅ ጎጃም ዞን የሉማሜ ከተማ ነዋሪዎች ላለፉት 3 አስርት ዓመታት ጀምሮ ህዝብና ሀገርን እየጎዳ ያለው ጠላትን ለማጥፋት ተዘጋጅተናል ብለዋል። 27 ዓመት ሙሉ የተሰቃየ ነው ያጣነው የነጻነት ያጣነው የመብት ጉልት ችግር በቂያችን ከዚህ በኋላ ለባረነት እጃችን የምንሰጥበት ሁኔታ አይኖርም። ያንዳንዱ የነጋዴ ማህበረሰብ ሰፊ ተሳትፎ አድርጓል። ከገንዘባችን ማልፈን በግንባር ሄደ ልጆቻችን እኛም ራሳችን ከኋላ ሆነን የምንደግፈው የመጨረሻ ዘመቻ ስለሆነ የነን ደመንት ዘመቻ ከመከላከያ ኃይላችን ከልዩ ኃይላችንና ከሚኒሻችን ጎን ሆነን በማንኛውም መንገድ ለማገዝ የቆርጠን ተነስተን እየሰራን ያለ ነው። የሉማሜ ከተማ አስተዳደር ምክትል ከንቲባ ወይዘሮ ሙሉነሽ ውበቴ የህልውና ዘመቻውን ለማጠናከር የክተጥሪውንም በመቀበል ህብረተሰቡ ድጋፉን አያቋርጥም ነው ያሉት። የንግዱ ማህበረሰብ በተለይ የተሻሉና በከተማችን ውስጥ ከ2.7 ሚሊዮን ብር በላይ ሀብት ሰብስበናል። ያንንም ገቢ አድርገናል። ግንባሩን እየሰጠ ያለ ለኛ ስለሆነ እኛ ደግሞ በሰላም እየተኛን እያደር ማህበረሰቡ በሰላም ወጦ እየገባ እዚህ ሆነን ቢያንስ የሚፈልጉትን ሬሽንና ትጥቅ ቁሳቁሱን ማሟላት አለብን በሚል በኮሚትመንት ንግዱ ማህበረሰብና የከተማ አመራራችን ኮሚትድ ሆኖ ከሁለት ቀበሌ ይዞ ነው እየሰራ ያለ። የምስራቅ ጎጃም ዞን ምክትል አስተዳዳሪ አቶ ኑርልኝ ብርሃኑ እንደገለጹት የዞኑ ህዝብ ለመከላከያ ልዩ ኃይልና ሚሊሻ ያለው ደጀነት የሚበረታታ በመሆኑ አሁንም ተጠናክሮ ይቀጥላል። በእያንዳንዷ ቀበሌ በየወረዳ የሚያደርገው እንቅስቃሴ በጣም አበረታች ነው። ከጊዜ ወደ ጊዜ በጣም እየተጠናከረ እየጨመረ የመጣበት ሁኔታ ነው ያለው። ይሄ በጣም ተጠናክሮ መቀጠል አለበት ብለን እንላለን። ይሄን የተቃጣብንን የህልውና ጦርነት ጀምሮ ለመተው ሳይሆን እስከመጨረሻው ህልውናችንን የተደራፈረን ኃይል እስከመጨረሻው ለመቅበር በሚደረገው እንቅስቃሴ ውስጥ የጀመረውን ጠንካራ ተሳትፎና እንቅስቃሴ አጠናክሮ የሚቀጥልበት ሁኔታ አሁንም አብልጦ መሄድ መቻል እንዳለበት ነው። እስካሁን የሀብት ማሰባሰብ ሂደት ከ294 ሚሊዮን ብር በላይ ግምት ያለው ሀብት የተሰበሰበ መሆኑን ከዞኑ አስተዳደር የተገኘ መረጃ ይጠቁማል።